ፎቶ አናይክ ስለነበረ ሮማናን እንዴ ሮማናን ቆርጥ አልኳት እሷን ለምትመስለው እዚህ ጋር ፎቶ አለ ምን አይነቶች ናቸው እናመሰግናለን አሁን እስቲ አሁን ደግሞ ወደ ሰዊት እንሄዳለን እንግዲህ ማርቆስ ሸዊት አለኝ እኔም ሸዊት ይያልኩ ነበር አሁን ደግሞ ሰዊት ተብላል ሸዊት ሰዊት ምን ብዬ ልቀጥል ሰዊት ቴቴ ያወጣችልኝ ስም ነው ቴቴ ማናት አብራሽ ቴቴ ነው ማለት ቴቴ ስለሆነች እና በፊት ሰዊት ብዬ ነበር ምጽፈ የነበረውና ምን ማለት ነው ሰዊት ሰዊት እኮ ምን ሚኒንግ የለም ሸዊት ነው ሚኒንግ ያለው ይሉኝ ነበርና ምን ማለት ነው ሸዊት ስላቸው በትግርኛ እሸት ማለት ነው አልኝና ኦኬ ሰዊት ትርጉም ከሌለ ሸዊት ትርጉም አለው ብዬ አይ ቲንክ 8ኛ ክፍል ራሱ ሆኜ ሰዊት ነበር ከዛ ወደ 9 ዘድ ወደ ሸዊት ቀየርኩትና ሰንሻረኳት እዛ በቃ ሸዊት ነው አሁን እኔ እናቴ ያወጣችልኝ መስታወት ነበር ከዛ ወደዚህ እዚ ከመጣ በኋላ ቴቴ ወደ ሰዊት ቀየረችልኝ ስሜና በእናቴ ፋሚሊ በኩል አሁን በመስቲ ነው የሚጠሩኝ ከደብረዘይት የአራት አመት ልጅ ሆኜ ነው እዚህ የመጣሁትኝ ያው ብዙም ስለማላቅ እኔ እነሱ ከሚነግሩኝ ነው ማቀው እስካሁን ከሰማሹ እና ከደብረዘይት መጣሁ እዚህ ያው አደኩ ተማርኩ ጨረስኩ እና ያው በስም ብቻ ነበር እንደዚህ ሂስትሪውን በደንብ አላቀም ነበር እና ስለሱ ዘፋኝ መሆኑን በጣም ጥሩ ሰው እንደነበረ ያባ አርቲስት እንደነበረ በጣም ጎበዝ ዘፋኝ እንደነበረ አንዳንድ ዘፈኖቹን በቲቪ ሰማ ነበር እና ደስ ይለኝ ነበር በጣም ኩራት ይሰማኝ ነበር አያቴ ላሉ አሁንና ስጠራ ራሱ ሰዊት አያሌ ተስፋዬ ገብሬ እያልኩ ነው የምጠራው እስከ መጨረሻው ድረስ ሞር ደሞ ስለሱ ሰማ በጣም ደስ ይያለኝ ነው የመጣው ስለሱ ማውቄ ስለአባቴ እንዴው ነው አባቴንም አላቀም ብዙ እንደዚሁ አንድ አይነት ታሪክ ነው ያለው የሳስካን ከሰማሽ ውስጥ ምንም አዲስ ነገር የለም እንግዲህ ይሄ ነው እናትሽ ስምት ነግርሽ ነበር ነገር ነበር ስለአባቴ እናቴ ምንም አትነግረኝም ስለሱ ያው ያን የጓደኝነት ጊዜ ስለነበረ እና አንድ ላይ ነበሩ ሁለቱ ተለያዩ ነው እኔ አላሰወርድም ብዬ ወደ እናትና አባቴ ሄድኩ ነው ያለችኝ እዛ ሆና ወለደችኝ እዛ ከወለደችኝ በኋላ አጋጣሚ እሷ ሌላ አግብታ ነበረ እዛ እሷ የራሷ ኑሮ እየኖረች እኔ ከአያቶቼ ጋር ነው ያደኩት እዛ ደብረ ዘይት ወደዚህ እንድመጣ ምክንያት ሆኑኝ እነሱ እዛ አክስቶቼ ለምን የላባቷ ሄደሽ ለምን አታሳይም ቢቀበልም ባይቀበልም ብለው ነግሯት ነበር እሷም እንቢ አላለችም አሁን ይዛይ መጣች እዚህ ከዛ በቃ ገዚው ቀረሁኝ ማረፉን አያቁም ነበር አያሌው ማረፉን አያቁም ነበር የሚያቁኝ መስለኛል ግን ለኔ እንትን አይሉኝም ያው ልጅም ስለነበርኩ ይሄን ያህል ያባትነት ምናምን የሚባለው ነገር አላቅም ባያቶች እጅ ስላደኩኝ ያው በአምስት አመቴ በአራት አመቴ እዚህ መጣሁኝ ያው እነሱ ናቸው እናትና አባቴ ያሳደጉኝ እናቴ አለች አሁንም ደብረዘይት ነው የምትኖረው ሌላ ባላክብታ አራት ልጆች አሏት የራሷን ኑሮ እየኖረች ነው እየመጣች ተጠይቀኛለች ይርኩ ጠይቃታለሁ እንግዲህ ሁሉም ሰው ይልሻል መቼም እኔም ቅድም ጠቅሼዋለሁ ሁሉም ደጋግሞታል ሮማናን ቁርጥ ነው አው ስለሱስ እንደዋን ከሮማና ጋር ያለሽ ነገር የሷ የልጅነቷን ፎቶ ይላከችው ከዛ ጋር ሲታይ ያል እስቲ ስለሱ ያሉትን ነገሮች አጫውችን ከእኔ አያቴን በመምሰል በጣም ደስተኛ ነኝ ምክንያቱም አቆንጆናት ሷ በጣም ከሁሉም ቤተሰብ ከእናት ከአባቴ አልፌ እሷን መምሰሌ አንድ የሆነ ትርጉም የሚሰጥ ነገር ነው በተለይ በአባቴ በኩል ያለው ነገር ለሌላ ለቤተሰቤ እኔ ጥሩ ነገር ላይ እንድወድቅ አርጎኛል እሷን በመምሰሌ ብዙ ነገሮች አግኝቻለሁ እዚህ መጥቼ አድጌያለሁ ተምሬያለሁ እንጂ እኔ እርግጠኛ ነኝ እሷን ባልመስል ኖሮ በእናቴ ቤተሰብ ወጥቼ ቢሆን ኖሮ አይ ዶንት ኖ ልጃችን ናት ለማለት ከብዳቸው ነበር አዎ እና እሷን አንዴ ነው ያየኋት እኔ ሮማናን በአካል የ2005 ላይ ነው መታ አየችኝ አጋጣሚ
በስልክ እናወራ ነበር ድሮ ግን ትዝ አይለኝም ሩቅ ነው በጣም ህፃን ነበርኩኝ ከዛ በቃ በመሃል ድምጽ አጠፋ እዛ ምን ሆነ ነው በቃ እኔና ቴቴ ሞታ ይሁን ጠፍታለች ምናምን በጣም ብዙ ነገር እናስብ ነበር ግን በቃ እኔ እንዳልች ሰማይ ነበር ቀን አልሞተችም የሚል ነገር ከዛ በቃ እግዚአብሔር እንዳንለያይ ስለፈለገ በጣም ከረጅም አመት በኋላ በ2005 ሲመጣ ጠየቀችኝ ተገናኘን ምን አለች ስታይሽ እንጃን እትዘይለኝም ግን በቃ በጣም እኔ ደንግጬ ነበር ማለት አያትን ማየት በጣም ደስ ይላል ማለት ባቴንም ማላቀውም እሷንም ማላቃትም በቃና መታሳያት ማይከል በጣም ነው እንትን ያለኝ በጣም ነው ደስታ የተሰማኝ እና እሷስ ምን አለች እሷም በጣም ተደሰተች አሁን ትልቅ ሰው ሆናለች በጣም እና እሷም በጣም ደስተኛ ናት አሁንም በስልክ ብቻ ነው የምንገናኘው ከሷ ልጅ ጋር ትገናኛላችሁ ኦ በጣም እኔ እሱ አባቴ ነው ማለት እችላለሁ ሚኬሌ በቃ ከሱ ጋርም ያኔ ነው የተገናኘነው አብረው ነው የመጡት 2005 ላይ ሲመጡ ወደዚህ አጎቴሽ ማለት ነው አጎቴ ሚኬሌ አዎ አብረው ነው የመጡት በቃም ልበልሽ በጣም ማይረሳ ጊዜ በጣም ደስ የሚል ጊዜ ነበር ቤተሰብ ማግኘት ማለት በጣም ትልቅ ነገር አዎ እና እነሷ ከሱ ጋር ሞር ከሱ አይልክ ከሱ ጋር በጣም እገናኛለሁ ይመጣል ይደውላል ያኛ ልጄ ነው የሚለኝ ነው ኢቭን እና በቃ እኔም ዳባቴ ነው የተቀበልኩት ከአባቴም በላይ ነው በጣም ጥሩ ሰው ነው ሌላ መናገር መፈልገው በመጀመሪያ ማርቆስን በጣም ማመስገን ፈልጋለሁ ምክንያቱም ማንንም ሐሳብ ውስጥ አይዲያ ማንንም ያላሰበውን ነገር ነው ይሄንን ነገር ያመጣው እኔ እንኳን ሌላው ሰው ለኔ ለአዲሱ ለሚሰማው ቆርቶ ለኔ ለቤተሰቡ እንኳን በጣም አዲስ ነገር ነው የሆነብኝ ስለ ተስፋዬ ገብሬ እንዲ ሲባል በቃ እንዴት አሰበው እንዴት እንትን አለ በቃ ሐሳቡ እንዴት መጣለት በቃ አንዳንዴ ይውላ በጣም ነው የሚገርመኝ ብቻ በአጠቃላይ እና ይሄን ሐሳብ ስለማመጣ በጣም ነው ማመሰግነው የቤተሰብን ስም ነው ያስጠራው የተስፋዬን ስም ነው ያስጠራው በጣም ብዙ የተረሱ ነገሮች ነበሩ ሱን ሁላ ነው ያስጠራው እና በጣም ማንንም የማያደርገው ነገር ነው በእውነት በእኛ አቅም የማይሆን ነገር ነው በቴቴ አቅም የማይሆን ነገር ነው በቃ ይሄ ነገር ተረስቷል ተብሎ የታለፈ ነገር ነበር ስለዚህ ይሄ በጣም ሊመሰገን ብቻ ሳይሆን በቃ ሌላ ነገር ካለ ራሱ መግለጽ ብቻ በጣም ደስ ይለኛል በእውነት ያ ተስፋዬ ገብሬን ብቻ ሳይሆን የአባቴን ስም ራሱ ማንሳቱ በጣም ትልቅ ነገር ነው በተስፋዬ የመጣ ነው ወደ አያሌ ሄደው እና አባቴንም በዛው በደም ባውቀዋለሁ እና መሰግናለን ሸዊት በጣም አመሰግናለሁ አሁን ያልታተሙ ስራዎችን በተመለከተ የሚደረግ ነገር አለ ወይ? ባለፈው ያነሳህልኝ ነገር ነበር ያልታተሙ ስራዎቹ ለህዝብ ጆሮ መድረስ የሚችሉበት ሪከርድ ተደርጓል ይመስለኛል አይደል? እና እድሎች አሉ ወይ የሚለውን ነገር ካንጀሪታ ጋር ወርታችሁ ነበርና ምንድነው? አዎ በዚህ አጋጣሚ ከዛ በፊት መግለጽ ፈልገው አሁን የተስ ሙዚቃዎች ምን ሊመስሉ እንደሚችሉ መገመት እንችላለን ነው ያልታተሙት ራስዎ ጃኒ እየሰራቸው ሁሉ ነው ለመታተም ያላቸው ፈተና ነው። አዎ አሁን ምንድነው አንደኛ ጃኒን ትሬስ ማድረግ አልቻለም። አንጀሊታም ወደ 15 አመት ያህል አስፈልኩታለች። ምክንያቱም መብቱ እሱ ጋርም ስላለ ማለት እሱ ኮራይተር ነው አብሮ። ሁለተኛ የጣሊያን የኮፒራይት ህግ በጣም ጥብቅ ነው። ማን ኦን እንደሚያደርጋቸው መረጋገጥም ይችላልበት ለማሳተም። አዎ እነዛ ነገሮች ከተስተካከሉ አንጀሊታ በጣም ፈቃደኛ ናት። ታተሙ ተስይመኝ የነበረውን የበጎ ፍቃድ ስራ ላይ እንዲውሉ ሙዚቃዎቹ በጣም ፈቃደኛ ናት። ትልቃለሽ ግን ፕሮዲውሰሩ ሊገኛልቻለም እሱ ቁልፍ ነው በቃ እና ምናልባትም ሞቶ ሊሆን ይችላል አለች። ምክንያቱም ከተስ ትንሽ ያንሳል። ተስ አሁን በህይወት ቢኖር 81 አመቱ ነበር። ጃኒ 78 ምናምን ሆኖ ነበር።
ወራሾቹም አልተገኙም ወይም ማድራሻውም አልተገኘም። ስለዚህ እሱ ከተገኘ ይሄ ነገር ተፈቶ እንግዲህ የሰራቸው ሌሎች በርካታ ስራዎቹ እንሰማቸው ይሆናል። በአማርኛ የሰራቸው ስራዎች አሉ? በአማርኛ ጥቂት አሉ። በጥንቴ ገበሬው ልፋት፣ በጥንቴ ነጋዴው ጉዳት የሚል ንፋሱ የሚል አለ። በ66 በነበረው ድርቅ በጣም ያዝን ስለነበረ ውሃ የሚል እዛ ላይ ቤዝ ያደረገ ሙዚቃ ነበረ። አንድ ያልታተመ ስራው አለ፣ ግጥሙን እናየዋለን። ሰው ባገሩ ይላል በትክክል ገልጾታል። እዛ ላይ እባካችሁ ወገኖቼ ከሀገራችሁ እንዳትወጡ አሽከርነት ነው የሚተርፋችሁ ይላል። ስደት ማለት አሽከርነት ነው፣ መዋረድ፣ መታረዝ፣ መሞት ነው። የሰው ቤት ሰራተኛነት ነው የሚተርፋችሁ። እኔ ሰርቼ እንኳን ባገኘሁት ገንዘብ ስበላ ይቀኑብኛል፣ እንድበላ እንኳን አይፈቅዱልኝም። ንብረት ሳፈራ ነጥቀን እናባርራለን ይሉኛል። የእነሱንም ሀገር የሴት ጓደኛ ሲይዝ እሷንም ቤተሰቦቿ ይጠሏታል፣ እኔንም ይጠሉኛል ይላል። ጥቂት አማርኛዎች ነበሩ፣ በአብዛኛው ግን ጣሊያንኛ ሙዚቃዎች ናቸው። ከ18 ዓመት በታች የሆኑ የማይሰሟቸው ግን በጣም አርቲስቲክ የሆኑ በጣም ጥሩ አድርጎ የገለጻቸው ዘፈኖች አሉት፣ አዳልት ኮንቴንት ያላቸው። ያ አንዱ ሶፍተር ሳይዱ ነው። ሁሌ ሲሪየስ ጋይ ነው እሱ። እና ሌላው እሷ ስነግረን በጣም ቅናተኛ ነበራለች። ተስ ቦዲ ቢልደር ነው፣ ወክማ ይሰራ ስለነበር ፎቶዎችም አሉን አናሳያለን። ክብደት ማንሳት ይሰራል፣ የሰውነት ቅርጽ ጠዋ ነው የሚያደርጋቸው አለች። እዛ እሱ አብሮ ፐርፎርም ሲያደርጉ መጥቶ አንዱ የሆነ ሊናገረኝ ካለ ድቡ ነው የሚያደርጋቸው አለች። በጣም ኃይለኛ ሰው ነው አለች። ተደባዳቢ የማይፈራ በቃ ተደባዳቢ ሳይሆን የማይፈራ ብንል ይሻላል። እንደዚህ አይነት ፐርሰናሊቲ ነበረው አለች። ቱ ጀነረስ በዛ ላይ አሁን ባለፈው የእናንተ ሾው ላይም ኬኔዲ ልብሱን አውልቆ ይሰጥ ነበረ የሚል ነገር አይቻለሁ። አባ ሲያወራ ተስ ወዝ ሴም ጋይ። አሁን መንገድ ላይ የሆነ ሰው ካየ በቃ ይሰጠዋል አለች። በጣም ደግ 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 በጣም ደግ ነበር አለች። ሰው ኦልዌይስ ከቦት ዛስ ዋይ ሲሞት ትልቅ ኒውስ ነበረ ጣሊያን ውስጥ። ሞቱ የታወጀበትን ጋዜጣም ኮፒ ሆነ እንትን አለ አንስተን አምጥተነዋል። እሱንም ማየት ይቻላል። በቴሌቪዥን በሬዲዮም ተነግሯል። ግን እሱ አሁን አንደኛው ዘፈን ላይ ሆቢ ሰውኛ ነው የሚለው ኦሪጂናሉ ላይ የአማርኛው ግን ሲታተም ዚቅ ኢትዮጵያ የታተመው ላይ ሄሎ ሄሎ ፍሬንድ ኦር ቻው አሚጎ ይላል። እሱ ላይ ተናግሮታል። ለችግሬ ቀን ከደረስክልኝ ብቻ ነው ጓደኛ ልትሆን ነው የምትችለው፣ የደረስክልኝ ቀን ጥፉን እከፍልሃለሁ ይላል። ከጃኒ በስተቀር የባንድ ሜምበርስ ወይም ሌሎቹ ጠፍተው ነበርና በዛ ያዝን ነበራች። ታሙ አይጠይቁትም ነበር። እሱም በዛ በጣም ዲሳፖይንት የሚረዳ ነትናለች። ብዙ ጓደኞች ነበሩት፣ አንደኛቸውም አልተገኙም አለች። ይህ ሰዎች እንትን ነው ተፈጥሮ ነው። ሌላው ጨምረው ነገር ተስ ወደ ኢትዮጵያ ለመመለስ አስቦ ነበረ። በ1966 አብዮት በጣም ሆፕፉል ነበረ። በቃ ኢትዮጵያ ጥሩ ሆነች፣ ካሁን በኋላ ጥሩ ጊዜ ሆነ፣ ለኢትዮጵያ መልካም ነገር ይፈጠራል ብሎ በደርግ ላይ ጥሩ አመለካከት ነበረው። እነሱንም ግጥሞቹ ላይ መጋቢት 28 ላይም ጊዜያዊ ወታደራዊ መንግስት ብሎ ይገልጸዋል። ስፖርት ላይም አለ፣ የጥንት ገበሬው ልፋት የሚለውም ላይ በቃ አሁን እኮ የቀድሞ የፊውዳል ስርዓት ብዙ ስቃይ አድርሷል የኢትዮጵያ ሕዝብ ላይ እና ጥሩ ሊሆንልን ነው ብሎ ያምን ስለነበረ ሰላም ለኢትዮጵያ የተጻፈው በ1966 ነው። በቃ ከአስር ዓመት በኋላ ልመጣ ነው ይላል። ግን አልተሳካም። በቃ ገንዘብ አይጠራቀምልኝም ይላል። አንድ ቦታ ላይ ራሱ የጣሊያንኛው ላይ አልተሳካለትም ለመመለስ። ግን ሊሞት ሲል እንደገና ያዘፍን ግጥሙ ተስተካክሎ ከብዙ ዓመት በኋላ ልመጣ ነው ወደ ሀገሬ፣ እንደምሰንበት ብዙ ነሽ እናቴ፣ ደስታዬ ታላቅ ነው አይንሽ በማየት ይላል። አባቱንም ይጠቅሳል ዘዝነው ላይ እና ያቀዋን ለማይመጣ ያው ግን እንደገና ሰራው እና እሱም ለቤተሰቦቹ ትልቅ እንትን ነበረ። ሀዘን ስሜት ፈጥሮባቸው ነበር። ሰላም ለኢትዮጵያ ሂስቶሪካል የሆነ ዘፈን ነው።
የተስን ታሪክ ያስረዳል ማለት ይመጣበት ነው ይደበት ይወጣበት ይወረድበት ይመጣበት ይወጣበት ያሳያል በቃ የኛ ግርጽ አይ የተለሽ ነው የተለየ ማለት ነው ኢትዮጵያ ይላል የጤፍ እንጀራችን ነው ይላል ዛሬ ስታስዩ እሱ በዛ በነበረበት ሰዓት የጤፍ እንጀራ ነው ያለው ጣሊያን ሀገር በጣም ሀገሩ ምን ያህል ሚስ እንዳደረገ ያሳያል በወር አንድ ቀን ነው የሚደውለው አለችን አንጀሊታ በወር አንድ ቀን ይደውላል አለች ይዛ ቀን የሚሰማውን ደስታ ለነግራልሽ ማለት ብዙ ዘፈኖቹ በዛ ስሜት ውስጥ ሆኖ ነው የሚጽፋቸው አለች በወር አንድ ቀን በደወለበት ሰዓት በደወለበት ወቅት ነበር የሚጽፋው አለች እና በቃ 50ዎቹ 60ዎቹ አመት ምረት እንግዲህ አክሰሱም እንደሆነ አልነበረም እና ለቤተሰብ በጣም ኃይለኛ ፍቅርና ናፍቆት ነበረው በወር አንድ ቀን ደውሎ ሁሉንም ያናግራል ለቤተሰቡ ነባል ሁሉንም ያናግራል ለእያንዳንዳቸው ዘፈን ጽፏል ኢቭን ለከዝኖቹ ሁሉ ጽፏል ለሃይ ስኩል ጋርልፍሬንድ ጽፏል እና ለእህት ብቻ ነው ያልጻፈውና በጣም ይቆጭ ነበር አለች አስ በቃ ሳልጽፈልሽ በቃ ህይወት ያለፈ ይላል ምን የሚል ዘፈን ይጽፋላችሁ ለእያንዳንዳቸው ስማቸውን ይጠቅስና ይጽፋል ግን አሁን ለሮማናም ፐርሰናል ሌላም ጋርልፍሬንድ ነበረችው ይሁን ፐርሰናል ለሷ ስማቸው በስክሪፕት ስነስራ አብሮ የነበረውን ታሪክ እና ሌላው ታስ ልጻፍ ብሎ ቁጭ ብሎ አይጽፍ ማለት ብራንድም ዝም ብሎ እንደ ፍሪስታይል ሲያዘን ወይ ሲናደድ ነው የሚጽፈው አለች ጊታሪን ይጫወት ነበር ሮማን የሚለው አልበሙ ላይ ጊታር እሱ ተጫውቷል አንተ አሁን ተመራማሪ ነህ ታሪክ እየተመራመርክ ነው ያለኸው ታሪክ እየፈለክ ነው ያለኸው ታሪኮችን እየሰነድክ ነው ያለኸውና እነዚህ ነገሮች አንድ ላይ ሰንዶ በመጽሐፍ አሳትሞ ላምባቢያን የማድረስ ታሪኩንም ለትውልድ የማስቀመጥ ወይም ደግሞ እንደዚሁ በዘጋቢ ፊልምም አድርጎ የማስቀመጥ እንደዚህ አይነት አላማዎች አሉ ወይ ወደፊት ለመስራት ያሰብካቸው ነገሮች እንደናቸው አሁንም እየጻፍኩ ነው ከኔ ፐርስፔክቲቭ ተነስቼ ነው የምጽፈው ቢያደረኩትን ጉዞ እዛ ከዛም በኋላ የተማርኳቸውን ነገሮች የተስ ግጥሞች ሁሉንም ነገር ይናገራሉ ምን አይነት ሰው እንደነበር እና በመጻፍ መልኩ እየጻፍኳቸው ነው ያንድ ጥቁር ወጣትን ቻሌንጅ ነው እኔ የተማርኩት ማለት ይችላል ተስ ቢዝነስ ካርዱን አይቼዋለሁና ስክሪንሾት አድርጌዋለሁ ምን ይላል እውነተኛው አክሰንት ኢጣሊያን አክሰንት ያለው ብቻኛው ጥቁር ይላል እዛ ላይ ብቻኛው ጥቁር ነበር እዛ ከተማ ውስጥ ያን ሁሉ ቻሌንጅ ግን አልፎ ሰክሰስፉል ሆኗል እና ያንድ ጥቁር ወጣት ያው በጣም ፈታኝ በሆነ ሰዓት እሱ ጣሊያን በነበረበት ሰዓት ጣሊያን ኢኮኖሚክ ክራይሲስ ውስጥ ነበረች ከሁለተኛው ዓለም ጦርነት ገና አላጋገሙም ነበር ድብርት ውስጥ ነበሩ እና ያን አብሯቸው አልፏል ያንን ነገር እና በመጨረሻ ሰዓት በቃ ጥሩ በነበረበት ሰዓት ነው ይሄ ነገር የተፈጠረው እና ቶሎ በቃ ህይወቱ አለፈ እንጂ ምናልባትም በአሁኑ ሰዓት በጣም ትልቅ ዝነኛ ከሚባሉ አርቲስቶች መሃል ይሆን ነበር አለም አቀፍ ከሚባሉ አርቲስቶች መሃል ይሆን ነበር ካንጀሊታ ጋር ስትገናኛላችሁ አሁን ካንጀሊታ ጋር በጣም ወዳጆች ሆነናል ከዛም ፊት ከመተመለስን በኋላ አበባ ዴሊቨር አስደርግላት ነበረ ቤቷ ምክንያቱም በጣም ያደረገችልን አቀባበል የሚደንቅ ነበረ በጣም ተዘጋጅተው ነው የጠበቁን በደንብ ምግብም መጠጥም እንደውም ጠግብ አልመሰላቸውም አሁን አንድ ነገር ይከፍታሉ አንድ ነገር ያመጣሉ ፕሊዝ ፕሊዝ እያልናቸው በጣም ትልቅ አቀባበል ያደረጉልንና እናመሰግናለን ብዬ በባል ኪላስ ነበረ ለገናም ስጦታ ኪላስ አለው በጣም ደስተኛ ናት እንግሊዝኛ ለምቻለ አሁን ይቆጨኝ አለች መግባባት ባካል ካልተገናኛችሁ መግባባት አትችሉም የሚያሳዝን ነው እንግሊዝኛ ስላልቻለች ነንስታፕ ትነግረኝ ነበር ጣሊያንኛ ምንም በቃ ልሰማው አልቻልኩም የሚያስተረጉምን ልጅም ኪፕ አፕ ማድረግ አልቻለም ስሜታዊ ነበረች የኢትዮጵያን ባህል ስካርፍ የጊያንገት ምናምን ሰተናት ነበረ እሱን አርጋ በደስታ በቃ ያስታሳየኔ ነበረ እንደገና አንድም ቀሚስ ነበራት ከ50 አመት በፊት የተላከላት አልቆ ጥለቱ ብቻ ነው የቀረው ኦ ጥለቱን ያሳየችን ሱም ቪዲዮ አለ
ይሁላችሁ አለቀብኝና አናልች አበሻ ቀሚሱ አልቆባት። ኦ መጽሐፉ መቼ እንጠብቅ? መጽሐፉን አሁን ከተመለስኩ በኋላ ምናልባት ብቻ ይሄ አመት ሳይልቅ ከዚህ ወደ 5 ቻፕተር ኦሬዲ ጽፈ ያለው በጣም ብዙ ማናቃቸው ነገሮች እንድናቃ አድርገናል። የኛ የታሪካችን ማካል ነውና እንድናቃ አድርገናልና በጣም በጣም እናመሰግናለን። በቅርቡ ደግሞ በመጽሐፍ ታትሞ ለታሪክም ለትውልድም እንዲቀመጥ ምኞታችን እየገለጽን እኛም እንደምናገኘው ደግሞ ተስፋ እናደርጋለን። በአርትስ ወክ ተመልካቾች ስም አርትስ ቴሌቪዥን ድረስ መጥተህ ይሄንን ታሪክ ስላካፈልከን ፍለጋህንም መስላሳየህን ከልብ እናመሰግናለን። እኔም አመሰግናለሁ አዜብ። እኛም ከሱ ጋር ሆነን በአቅማችን ሁለታችንም ጥሩተኛ ብንሆንም እየተከታተል በሐሳብ እንደገፈዋለን። እግዚአብሔር መጨረሻን ያሳምርለት። በጣም እናመሰግናለን። እግዚአብሔር ይስጥልን። እኛም ቤታችሁ ተቀብላችሁ ይሄን የመሰለ ታሪክ ለአርትስ ወክ ተመልካቾች ስላካፈላችሁልን ስለተቀበላችሁን በድጋሚ መላ ቤተሰቡን ከልብ እናመሰግናለን። እንግዲህ ተስፋዬ ገብሬንም ምትቶልን የሄደው ነገር ቀላል አይደለም። ስራው አልሞተም። እስካሁን ድረስ ይኸው የሚከተሉት ልጆች አሉ። ያስተላለፋቸው ምክሮች እንደዚሁ ትልቅ ነውና እንግዲህ ቤተሰቦቹ ናችሁ እናንተ። ተስፋዬ ገብሬ ስለሰጠንም ስላበረከተልንም ትቶልን ስለሄደውም ነገር በሙሉ እናንተን እናመሰግናለን። እግዚአብሔር ይስጥልን ብለን እናመሰግናለን።